ሀይ ሰላም እንዴት ናችሁ? ማስተዋል ነኝ። ትናንትና ላይቭ ገብቼ በተናገርኳቸው ነገሮች የተወሰኑ ሰዎች ብዙ ሰዎች አልገባችሁም። የተፈጠረው ነገር አዲስ አበባ ነው፣ ዱባይ ላይ አይደለም። ልመጣ ስል አንድ ሁለት ሶስት ቀን በፊት የተፈጠረ ነገር ነው። ይህንንም አሁን ወጥቼ የማወራበት ምክንያት አዲስ አበባ ገብቼ ለሚፈጠረው ነገር ለሚደርስብኝ ነገር ምንም ዋስትና ስለሌለኝ አትሊስት እዚህ መጥቼ መናገሬ ይህን ነገር ቀድሜ እንደተናገርኩት እንድታውቁ ስለፈለግኩ ነው እንጂ እንደዚህ ወጥቶ የማውራት ፍላጎቱም አልነበረኝም። ሲቀጥል ደግሞ የሆነ ቪዲዮዎች የነበረ ኤርፖርት ላይ አግኝቻት ከሆነ አረቦች ጋር ምናምን ፍራሽን ያገኘሁትም ሰው የለም ያየሁትም ሰው የለም። እዚህ መሆን ያለሁት ብቻዬን ነው። ሲጀመር እዚህ ጓደኞች አሉ፣ ግን ብቻዬን ነው ያለሁት። ከማንም ጋርም አይደለሁም። ከዱባይ ጋር የሚያገናኝ ነገር ሪኮርድ ብታረጉት ደስ ይለኛል በስልካችሁ። ምክንያቱም ይሄ ነገር እንደተናገርኩኝ ኤቪደንስ እንዲኖር ስለምፈልግ ነው። እና ድጋሚ በጣም ይቅርታ ስለቆየሁባችሁ፣ አሁን እነግራችኋለሁ። እሺ፣ የደረሰብኝ ነገር ሴክሹዋል አሶልት ነው፣ ወይም ደግሞ የፆታዊ ጥቃት ሙከራ ነው። ያደረሰብኝን ሰው ስም አልነግራችሁም፣ ምክንያቱም ለህይወት ሊያስረኝ ስለሚችል አልነግራችሁም። ግን ያ አሁን ያልኳችሁ ሰው በሰዓቱ ስራ ሊያሰራኝ ብሎ ነበረ ያገኘሁት እና እንዳልኳችሁ በጣም ብዙ ዲቴይል ነግራችሁ አልችልም፣ ምክንያቱም እንዳልኳችሁ ለህይወት ያሰጋኛል። ሰውየው ከኔ ጋር ሰላም መፍጠር አልፈለገም። የኔን ሞራልም ሆነ አይምሮ መጠበቅ አልፈለገም። ጭራሽ እኔ ብላክሜል እያደረኩት እንደሆነ እና እኔ ወንጀል እየሰራሁ እንደሆነ ነው ለማሳየት እና ለመናገር እየፈለገ ያለው። ለዛ ነው እኔም እዚህ ጋር መጥቼ ለእናንተ ማወራችሁ። ምክንያቱም አዲስ አበባ አይደለሁም፣ አሁን ዱባይ ነው ያለሁት። አዲስ አበባ መጥቼ ሰውየው በጣም ሀብታም ነው፣ ሚሊዮነር ቢሊዮነር ልትሉ ትችላላችሁ። አላቅም የእንትን መጠኑን የገንዘብ መጠኑን አላቅም። በጣም ሀብታም ነው እና ኢትዮጵያ ገብቼ አሮ ነው ከኤርፖርት ጀምሮ ሴፍቴን አላቅም። ባጭሩ እና ሴፍቴን አላውቅም። ሰው ኢትዮጵያ ገብቼ ምን ነገር ብሆን አትሊስት ነው ለእናንተ ነግራችኋለሁ። ያው ኢትዮጵያ ላይ እንደምታውቁት ገንዘብ ሲኖራችሁ ምንም ማድረግ ይቻላል እና ምናልባት ብጠፋ ኦር ብያዝ ምንም አይነት ሌቨሬጅ ስለማይኖረኝ አትሊስት ለእናንተ መንገሬ ሌቨሬጅ ይሆነኛል ብዬ ስላሰብኩ ነው።
honestly ለምናገር ሰው ከሰውየው ጋር ተዋወቁት በስራ ነው እንዳልኳችሁ ያስተዋወቀኝም ሰው የህግ ባለሙያ ነው so በፍጹም ይሄ ሰው እንደዚህ ያደርጋል ይያላሰብኩም ወይ እንደዚህ ነገር ይሞክራል ይያላሰብኩም ነበር so እስከሆነው ሰዓት ድረስ አመኘው ነበር you know at the time like ሱያን ነገር ለማረክ ሲሞክር በጣም ነበር የፈራሁት ሴት ነኝ obviously ወንድ ነው እሱ የሱ ቢሮ ውስጥ የሱ ሆቴል የሱ የስራ እንትን ውስጥ የስራ ፎከስ ላይ ነበርኩት ሶ በምንም አይነት ሁኔታ ራሴን ለመጠበቅ ነው እንጂ ሌላ ማለት ይሄንን በይሲ ላይ ስል ነበር ይሄንን ተናገሪ ሲለኝ ስናገር ነበር ሶ ይሄንን እንደ ጥፋተኝነት ከቆጠራችሁ አላቅም ግን at the time ሬፕ እንዳይሆን ነገሩ በጣም ስሞክር ነበር ሶ ግን ሬፕ አላረገኝም ለከሷው ምናምን አልፈልግም አሁን ይሄንን የምናገረው only ምክንያቴ አንድ እስከሰው ይቃ ሰላም መሆን ነበር የፈለኩት ግን እሱ የኔ ሞራል ሊጠብቅ አልፈልግም ጭራሽ እኔ ብላክሜል ያረኩት እንደሆነና anyone just lessu la yarak endohone lemen lemasayet or lemenager ne mokkaro na so airport bicha gibi you know sileñe nebere yemetorsha entonochu anchi bicha etopya gibi aynet nager no so su sexual assault yaregey bemokkaro su barego ani ani endon jaleña argo ani accused yaregno yemokkare nebero so አሁን ለእናንተ መጥቼ ይሄን ማውራላችሁ አንድ ኢትዮጵያ ገብቼ ምን ነገር ቢደርስብኝ ቀድሜ ይሄንን እና ቀድሜ ይሄንን መናገር ስለፈለኩ ነው እና ደግሞ እንደዚህ አይነት ነገር ለሚደርስባቸው ሴቶች እንዳለ ድምጽ መሆን ስለምፈልግ ነው ይሄ ነገር ይከሰታል አዎ በጣም ይከሰታል እና አትፍሩ ታችሁ ለመናገር ገንዘብ ያለው ሰው obviously እዚህ ዓለም ላይ ነገር ኃይል ሊኖረው ይችላል አይ ኖ ሀይል ሊኖረው ይችላል ገንዘብ ያው obviously ሰይጣን ነው ሰው እና ከቻላችሁ ይሄ ነገር ሪኮርድ አድርጉት ስልካችሁ ላይ እኔ ኢትዮጵያ ስመጣ ኢትዮጵያ ምንም ነገር ሊደርስብኝ ይችላል አላቅም ኤርፖርት ላይ ሊያስ ይችላል አላቅም ምንም ነገር ማቀው ነገር የለም በላይፌ ላይ አሁን ላይ ምንም እርግጠኛ ሆንኩበት ነገር የለም so ለእናንተ ተናገሪ at least እናንተ እንትን ትሆኑኛላችሁ ምስክር honestly ለምናገር ሰውየው መጥፎ ሰው ነው አይደለም maybe አንዳንዴ አንዳንድ ሰዎች ስሜታቸው መቆጣጠር ያቀታቸው እና የሚያረጉት ነገር አያውቁም በሰዓቱ እናም አላ maybe እንደዛ ሊሆን ይችላል በሰዓቱ ላይክ ለፋሚሊው በጣም ብዙ መጥፎ ነገር ሲነገር ነበር በጣም ብዙ እንደሚበድሉት በጣም ብዙ አይምሮ እንደጎዱት ብቻኝነት እንደሚሰማው ገንዘብ ብቻ ነው ሚሊዮን ቢሊዮን እንዳለው እንጂ ውስጡ ባዶ እንደሆነ ምናምን ሲያወራ ነበር at some point አልሀዝኖኛል አላሏሻችሁም ሙሉ ለሙሉ እሱ ሰይጣን ነው ምናምን ብዬ እሱን አክዩዝ ማድረግም አልፈልግም ግን እንዳልኳችሁ እሱን ያገኘሁት በስራ ነው እና እኔ
ስራው በትልቅ ስራ ነበር ሰውየውም ጥሩ የተከበረና የሚባል አይነት ሰው ነው እና ስራው ለመስራት ቢገኝ ነበር ያገኘሁት እና ጀመር ሳገኘው ማታ ላይ ነው ቀን ላይ ስልኬና ያነሳም ነበር ማታ ላይ you know like አጣም ለመሆን መተኛት ይሄ ሰዓት ማለት የለምሽም እና ብሎ ብዙ ነገር ብሎኛል ላይክ ሰው ሀብታም ለመሆን 6 ሰዓት 12 ሰዓት ተኝቶ አይደለም የሚሆነው ባገኘው ሰዓት መስራት ምናምን ያለበት ምናምን ብሎ ሲለኝ ነበር ሰው ቢሮ ኒድ አሁን ምናምን ብሎ ነው የወሰነኝ እንዳልኳችሁ ስሙ መናገር አልፈልግም ግን እሱ ከኔ ጋር ከዚህ በኋላ ሰላም መሆን ማይፈልግ ከሆነ እስቲል ከኔ ጋር ጻብ የሚፈልግ ከሆነ ያለኝን መረጃ እንዳለ ለቀዋለሁ የተፈጠረው ነገር እንዳለ ነግራችኋለሁ በቪዲዮ አርጌ ለቀዋለሁ አሁን እሱ ያለኛለው ኦሬዲ ነገሩን ፖሊስ እንደተያዘ እኔ እሱን ብላክሜል ያረኩት እንደሆነ እሱ ባረገው ነገር እኔ ብላክሜል እሱን ያረኩት እንደሆነ you know እስካሁን ራሱ ዝም ያልኩት አትሊስት እሱ መጥፎ ሰው አይደለም በሰዓቱ በተሰማው ሰይጣን በቃ ባሳሃተው ነገር ነው ብዬ ነበር ዝም ያልኩት ግን እሱ የኔን ህሊና የኔን አይምሮ ፕሮቴክት ላደርግ አልፈለገም ጭራሽ እኔን እንደ ወንጀለኛና እኔን እንደመጥፎ ሰው አድርጎ አኪውዝ ያደረገኝ እና ከኤርፖርት እንደሚያስይዘኝ በፖሊስ እንደሚያስይዘኝ አድርጎ ነው እየተናከረ ያለው ሰው አሮ ነው ከዚህ በኋላ ምን እንደሚደርስብኝ አላውቅም honestly i don't really know ግን አትሊስት እናንተ ከሰማችሁ አትሊስት i have you guys no ምናልባት ከጠፋሁኝ or ከተያዝኩኝ or i don't know what's going to happen to me honestly ማን እንደሆነ የነገርኳቸው ሰዎች አሉ እሱ ያስተዋወቀኝ ጠበቃ አቋል እሱ መናገር ላይ ፈልግ ይችላል ምክንያቱም የእሱ ጠበቃ ነው ስለሱ ምንም የምለው ነገር የለም ግን የነገርኳቸው ሰዎች አሉ ሰውየው ማን እንደሆነ ይነግሯቸዋል እና እንዳልኳችሁ ምንም ያደረኩት ነገር የለም ቃልህን ጠብቅ ያልከኝ ነገር ነበር ምናምን ነበር ያልኩት ያንን ስላልኩት እኔ ብላክሜል እያደረኩት እንደሆነ ነበር ያለው አትሊስት አይምሮዬን ለመጠበቅ እንኳን አልሞከረም ዩ ኖ እኔ ፋሚሊዎቹ ስለበደሉት ምናምን ብዬ እራሴን ለማሳመን ሞክሬያለሁ ያደረገው ነገር ሰይጣናዊ ቢሆንም አትሊስት እራሴን ለማሳመን በጣም ሞክሬ ነበር ግን እሱ ስቲል እኔን ፕሮቴክት ለማድረግ አልነበረም የፈለገው ሰው ሆፕፉሊ የተወሰነ ሰው ይህን ነገር ሪኮርድ ካደረገው ኢትዮጵያ ከገቡ በኋላ ምንኛው ነገር ቢደርስብኝ በጠፋ ኢንስታግራሜን አሮ ነው ምን እንደሚያደርገኝ አላውቅም ሆነስሊ እንደዛ ነው ብቻ እንደዚህ ነገር የሚደርስባቸው ብዙ ሰዎች አሉ ለእነሱም ድምፅ መሆን እፈልጋለሁ ይሁን እዚህ ዓለም ላይ ብር ካላችሁ ምንም ማድረግ ትችላላችሁ በሚለው ነው አይቲንግ እሱም ኢቨን አስቡት እኔ ይሄ ነገር ደረሰብኝ ያስተዋወቀኝን ሰው ስነግረው ሂስ ሶ ፓወርፉል በጣም ኃይለኛ ሰው ነው ለህይወትሽ ሊያሰጋሽ ይችላል ምናምን ብለው እኔ ጭራሽ የተጎዳሁትን ሳይሆን ጎጁን ሰውዬ ነው ልይል እንትን እሱን ነው ልይል እንትን ፕሮቴክት
እሱ ነው ፕሮቴክት ሊያደርጉ የሞከሩት እና ያው እንግዲህ እንዳረጉታለሁ እንዲኖር ይቻላል ነገር ኢሊያ ወዳችኋለሁ። ስለሰማችሁኝ አመሰግናለሁ። አርብ ነበር የመምጣት ሀሳቢ። ሜይቢ ትንሽ ላራዝመው እችላለሁ፣ አላወቅኩም፣ እርግጠኛ አይደለሁም። ያው እንዳልኳችሁ ይሄ ሰው ከኔ ጋር ሰላም መሆንን ካልፈለገ እስቲ ጸሎን ከሆነ የሚፈልገው ሙሉ ታሪኩን ነግራችኋለሁ። የእሱ ቢሮ የቀረጽኩት ቪዲዮ አለ፣ እሱንም ለቀዋለሁ አንድ ላይ። ወዳችኋለሁ በድጋሜ።